ድንበር አልባ ፍቅር እናትነት ሀገር ሀገር መሳይ ሰፊ የማይዝል ተከሻ ሁሉን አቃፊ ዓለም ዛሬ ከ365 ቀናት መካከል አንዱ ለእናት ክብር ምስጋናና ፍቅርን የምንቸርበት ይሁን ብሎ ዛሬን ሰይሞላታል። አመቱን ሙሉ የሷ ሆኖ ሳለ ለምን አንድ ቀን ብቻ የሚሉም አልጠፉ። አመቱን ሙሉ የሷ ቢሆንም ፍቅርንና አክብሮታችንን ምን ያህል ገልጸንላት ይሆን? ጥያቄ ነው። መልሱ ለራሳችሁ። የሷ የምዬ የእናት ዓለም ውለታና ገደብ የለሽ ፍቅር መጠንና ልኬት አልተገኘለትም። ቃላትም ይህንን ለመግለጽ ይብረከረካሉ፣ አቅም አልባም ይሆናሉ። ከምንም በላይ የሷ ድርጊት ጎልቶ አፍ አውጥቶ ይናገራል። እናትነት ተከፍሎ አያውቅም። ማን ነው የእናቱን ውለታ ቆጥሮና ሰፍሮ የመለሰ? የእናት ውለታና ፍቅር ሊከፈል የሚችለው ልክ እንደ እማማ ዝናሽ አይነት ሐዘናቸውን ወደ ደስታ ሲቀይሩ፣ በልዩ ስሜት ያለፈ ዘመናቸውን እንዲያወሱ ሲያደርጉ ነው። ቤተክርስቲያን ይሳለማሉ እንዴ? ቤተክርስቲያን ይሳለማሉ? ጉልበሽ እና ጉልበሽ አይቆም አይራመድም። አሁን ስትሬቸር እኮ ተገዛሉት እኮ። ስትሬቸር ተገዝቶለታል። በቃ ሚካኤል ነግሮኛል። በልሚ እኔ እዚሁ ታንቺ ጋር ነኝ። ትወድቂያለሽ። ወዲ ዋዲ ያት ቢያደኝ ግን በሄልየካ ኦኖሚ ነግረኝ ገልጦ ገልጦ ይነግረኛል፣ ያሳየኛል። ልጅጌ የመንግስት ምን ያስታውሳሉ? ያዩት ያዲግ የገባ ጊዜ እግር ያዲግ የገባ ጊዜ እግር ኢትዮጵያ ይተፋሳላ ኢትዮጵያ ይተፋሳላ። አዳምጡ፣ በእድሜ ነው በእድሜ እግር ያዲግ የገባ ጊዜ ኢትዮጵያ ይተፋሳላ ኢትዮጵያ ይተፋሳላ። አሁን የእርስ በርሱ መከሳፈት ደሚታሳላ ነው። ወዲያው እግር በእድሜ በደጋግ ክንዶች አቅፈው ሲደግፏቸው በየጓዳና በየጥሻው ፍቅር ይራባቸው ስንት እናቶች ይኖሩ ይሆን? ቃላት የማይገልጻቸውን ፍቅርና ስስት ይዘው የልጆቻቸውን ጠረና አፍቀው ደጅ ደጁን የሚያዩ ልጆቻቸው በኑሮ አባዜ ውስጥ ገብተው ቆይ ዛሬ ቆይ ነገ ያሉ የእናታቸውን ናፍቆት ያላስተዋሉ ያልተረዱ ምን ያህል ይሆኑ? ለተረሱ እናቶች እማማ ዝናሽ ማሳያ ናቸው። ለተካሱ ለተደገፉና አይዞሽ ለተባሉ እናቶችም እማማ ዝናሽ ሌላው ገጽታ ናቸው። እማማ ዝናሽን ከወራት በፊት ስናገኛቸው እንዲህ ባለ መልኩ ነበር። አክናፈ ንስር የተባለ በጎ አድራጎት በወጣቶች የተመሰረተ እንዲህ ጧሪ ቀባሪ አይዟችሁ ባይ የሌላቸውን እያደነ ንጽህናቸውን የሚጠብቅ ከሌሎች አስተባብሮ የሚያለብስ የሚያጎርስ ማህበር ስለሳቸው የተማጽኖ ጥሪ በማህበራዊ ሚዲያው ላይ አሰፈረ። እኛም ጥሪውን ተመለከትን። የበኩላችንን ለማድረግ ፈቀድንና የጎደላቸውን አልጋና ፍራሽ እንዲገዛና ሌሎች ደግሞ ቀሪውን እንዲያሟሉ ፕሮግራም ሰርተን ለቀቅን። በወቅቱ የተሰራው ፕሮግራም በጥቂቱ እንዲህ ያለ ነበር። በህይወት ውጣ ውረድ ውስጥ ሀዘንና መከራ፣ ደስታና ፈንጠዝያ መንትያ ሆነው ከሰው ልጆች ጋር ይኖራሉ። ደስታም ሆነ ሀዘን ከልክ ሲያልፍ ደግሞ መደበኛ የሚባለውን የኑሮ ዘዬ ማቃወሱ እውን ነው። በማህበረሰባችን ውስጥ ሀዘንንም ሆነ ደስታን በጋራ የምንወጣበት ወግና ስርዓት አለ። በተለይ ለሀዘን ትኩስ ለቅሶና መርዶ እያለ ትኩስ ያለውን ከቀብር እስከ ሰልስት አልቅሶና አስተዛዝኖ ለመርዶውም ማልዶ አንቱ የተባሉትን ባልንጀሮችና ጎረቤቶች አሰባስቦ ወፍሳይን ጫጫ በማለዳ ተረጂው ደጃፍ ደርሶ እርምህን አውጣ ብሎ የሚያረዳበት ለሐዘንተኛውም መከራውን የሚጋራለት ሰው ከጎኑ እንዳለ የሚረዳበትና እርሙን አውጥቶ አልቅሶ ከሐዘኑ እስኪያገግም እግዚአብሔር ያጽናህ የሚባልበት ወግና ስርዓት በኢትዮጵያ ውስጥ አለ። ይህን ወግና ስርዓት ያልታደሉት እናት ወይዘሮ ዝናሽ ይባላሉ። በዚች በመታዩት ደሳሳ ጎጆ ውስጥ ከአርባ ዓመታት በላይ ኖረዋል። ዛሬ ስጋ ባዳ ሆኖባቸው እርጅናና ድህነት ሰቅዘው ይዘዋቸው እጅ አልሰጥም ያለው ምላሳቸው ብቻ ነው። እንዲህ ሳይረቱ ብርቱና ጠንካራ በነበሩበት ጊዜ ራሳቸውን አሸንፈው የሚተዳደሩ ወልደው
ልጃቸውን ለማዕረግ ያበቁና ለእናት ሀገር ጥሪ የሸኙ ነበሩ። ጧሪ ቀባሪና አለኝታ የሆነው ልጃቸውን ከዛሬ ነገ ይመጣል ሊያሉ ደጅደጁን ቢያዩ የልጃቸው ነገር የውሃ ሽታ ሆነ። ተስፋ ሳይቆርጡ ልጄ በጦር ሜዳ ቢሞት እንኳን መርዶ እረዳ ነበር ልጄ ደህና ነው እያሉ በተስፋ ራሳቸውን ለማሸነፍ ደፋ ቀና ሲሉና ሲባትቱ ውለው ሲመሻሽ ወደ ጎጆአቸው ይመለሳሉ። በእንዲህ የኑሮ እሽክርክሪት ላይ ሳሉ በአንዱ ቀን ከማህበረሰቡ ባህልና ወግ ባፈነገጠ መልኩ የልጃቸውን ሞት መሃል ሜዳ ላይ አንዱ አውቃለሁ ባይነገራቸው እንዴት ይቻሉት? ይቀበሉት ወይስ ይተውት? ሜዳ ሜዳውን ዋይ ዋይ ሲሉ ሲያነቡ አሉ። ለወትሮ ቀን ሲባዝኑ ውለው ሲመሻሽ ወደ ጎጆአቸው የሚያቀኑ ቢሆንም የልጅን ሞት ያህል እንደ ተራወሪ ሊያውም በመንገደኛ የሰሙት ወይዘሮ ዝናሽ አእምሯቸው በቅጡ ማሰብ ተሳነው። ቀኑን ዋይ ዋይ ሲሉ እንደ ቁራ ብቻቸውን ጮኸው አዳራቸውን እንደ ጦጣ ዛፍ ላይ አደረጉ ሲሉ ለአመታት በጉርብትና አብረው ሲኖሩ የነበሩ እናት አጫወቱን። እንግዲህ አቅም በኖራቸው ሰዓት ይመጣሉ ቤትሽ እንደዚህ ሰው መሰደብ የለም ምን የለም ገብቶ ሰው ቤቱ ያፈራን አብሮ በልተው እናጠጥቶ ይወጡ ነበር። ከዛ ስንት አመት ምረት እንደሆነ እንጃ መንገድ ላይ የሆነ ሰው ልጃቸው ሞተባቸውና ባለስልጣን ነው አረዳቸው። ከዛ ነው እንዲመጪው የጀመሩ በቃ ያ ልጅ መንገድ ላይ ከዛ መጥቶ እዚህ ደጅ ሲጮ እኛም ተሰባሰብ ወጥቶ እንደም ዛፍ ላይ ተሰቅሎ አደረ። እንደዚህ እንደ አሞራ ባዛፍ ላይ ተሰቅሎ አደረ። ከዛም በኋላ ነው እንደሆኑት የሆነ ማመነን የሰው እንደሆነ መንገድ ላይ ነው የነገራቸው። የልጃቸው ለቅሶ ቢያቁ ኖሮ ጡረታን የማያገኙ ነበር። ክፍለ ጦሩን አቁም የት ጋር እንደሞታ አቁም የደረሰ ልጅ ወታደር ቤት ባለስልጣን ባለስልጣን የነበረ በደርግ ጊዜ ነው ደርግ መግባ ላይ ነው መሰለኝ የነገራቸው። ከዛ እንደዚህ ኃይለ ስላሴ ወጡ ማይመስለኝ ከዛን ጊዜ ጀምሮ በዛ የመጀመሪያ ግርግር ጊዜ ነው ሞተባቸው ልጅ ሞተባቸው። ባለቤታቸውስ? ባለቤት አላየንም እኛ እንደዚህ ብቻቸውን ነበር ከሌላ ሰው ጋር። እንግዲህ ምናልባት ለዚህ ጤና መቃወስ ምክንያት ይሆናል ብለው የሚያስቡት ይሄንን ነው። የዛ የልጁ መሞት መስለኛል እኔ። ድንገት ሲነገራቸው መንገድ ላይ እንትናሉ ጮው በቃ ጮው ሮጡ ሰውን ብዛቸው አልቻሉም ተቀጠቀጡ። ማታ ላይ ወጥቶ እዚህ ጋር ትልቅ እንጨት ነበር እሱ ላይ ቆሞ አደረ። በዚህ ቪዲዮ ብዙዎች የራሳቸውን የቅርብ ሰው እናታቸውን አያታቸውን አሊያም አክስታቸውን በሳቸው ውስጥ ያዩ አለኋሏቸው። አለኝታነታቸውም ከሳቸው አልፎ ሌሎች እንዲረዱ ምክንያት ሆነ። ወይዘሮ ዝናሽ ያሉበትን ሁኔታ ህዝብ እንዲያቅ በማድረጉ የተለየ ድጋፍ እንዲደረግላቸው ተደርጓል። አንደኛ ቤታቸው እንዲታደስ ቋሚ ሆነ የምግብ አቅርቦት እንዲቀርብላቸው አልባሳት እንዲመጡላቸው እንደው በቀላሉ ከአንታርክቲካ ብቻ ነው የቀረው እንጂ ሌላ እንዳል የዓለም ክፍል ላይ እሳቸውን ያየ ሰው ሁሉ የረዲየት እጁን ዘርግቶላቸዋልና ለዚህ ደግሞ ያንበሳውን ድርሻም ይዘው አሁን ይሄንን የምትከታተሉበት ሚዲያ ኢትዮኢንፎ ነው ከልብና መሰግናለን። እናንተንም ደግሞ ይሄን አይታችሁ ዝምብላችሁ ሳትሄዱ የተግባር ሰው በመሆናችሁ ይሄን በማድረጋችሁ እግዚአብሔር ይስጣችሁ። በሌላ መልኩ ደግሞ እትየዝናሽ ለሳቸው ብቻ ሳይሆን እናንተ ያደረግላችሁ ድጋፍ ለሳቸው ብቻ ሳይሆን ሌሎችም ብዙ አቅመ ደካሞች እንዲተርፉ ነው ያረጋችሁት። ለሳቸው የሚጠየመጣው ድጋፍ ካቀማችሁ በላይ ሲሆን ምንድነው ያደረግነው ልክ እንደሳቸውና ከሳቸው የባሰ በጣም ብዙ
አቅመ ደካሞች ነበሩ ለነሱ አድርገናል እና እናንተም ይሄ በዚህ እንድትቀጥሉ ነው አቅመ ደካሞችን በደገፈን ቁጥር ህይወታችንም አንድ ሁለት እርምጃ በርካታ እንደምትራመድ እናምናለና አንድ እናት የምትከበረው ስለወለደች ወይንም ስላልወለደች አይደለም ያዘነ ስታገኝ ባልወልደውም ልጄ ነው ወይም ልጄ ናት ብላ አቅፋ አባብላ አይዞ ትላለች ቢርበው ቆርሳ ታጎርሳለች እንደማማ ዝናሽ አይነት በየሰፈራችን በየአካባቢያችን ብዙ እናቶች ይኖራሉ የእናቶች ቀንን ስናስብ እንዲህ ላሉ እናቶች ፍቅርን ብንቸር አለሁላችሁ ብንላቸው የእናታችንን መጠንና ገደብ የለሽ ውለታ በጥቂቱ ቆንጥረን ለመክፈል እድሉን ይሰጠናል የእናት ውለታዋን መቼም መክፈል ስለማንችል በጥቂቱ ሸክማችንን ለማወራረድ እንደማማ ዝናሽ ያሉ እናቶችን ብንደግፋቸው ጥቂት ሸክማችን ይቀለልናል መልካም እናቶች ቀን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን።